የኛን ጉዳይ ጉዳያችንን ቀለል ባለ መንገድ የምንጨዋወትበት መርጠው የሚያዳምጡት ለራፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የኛ ጉዳይ በስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት በድጋሚ ረቡዕ ከቀኑ 10 ሰዓት እስከ 11 ሰዓት ወደ እናንተ ይደርሳል። የኛ ጉዳይ ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም የኛ ጉዳይ ሰላም ሰላም፣ ክብራትና ክብራን ውድ አድማጮቻችን እንዴት ናችሁ? እንኳን አደረሳችሁ፣ እንኳን አደረሰን። ነገ የጊፋታ በዓል ይከበራል፣ ከዛም የመስቀል በዓል ይቀጥላል። ሳምንታችን በዓል በዓል ነው። እንግዲህ እኛ ሞዜማውን ሞቅ ደመቅ አድርገን ከእናንተ ጋር ልንቆይ ቀጣዩን 1 ሰዓት እስከ 9 ሰዓት ማለት ነው ስቱዲዮ ተገኝተናል። የማስተናግዳችሁ ቤተልሔም ጌታቸው ነኝ። ዝግጅታችን የኛ ጉዳይ ይሰኛል። ፐርፕል ፕሮሞሽን እና ብስራት ፕሮሞሽን በመተባበር በደቡብ ድምጽ ሬዲዮ 100.9 ኤፍኤም ላይ ዘወትር ቅዳሜ ከ8 እስከ 9 እንዲሁም በድጋሚ ሮብ ከ10 እስከ 11 ሰዓት የሚያቀርቡላችሁ ተወዳጅ ተናፋቂ ፕሮግራማችን ነው። አብራችሁን ቆዩ። ለዛሬ የባል ዝግጅቶችን ይዘንላችኋል። ሞቅ ሞቅ ያሉ ሙዚቃዎችን ይዘንላችኋል። እንዲሁም መረጃዎችን ወደ እናንተ እናደርሳለን። ለሁሉም አብራችሁን ቆዩ። እስኪ አንድ ሞቅ ያለ ዘፈን ሰምተን እንመለስ። አብራችሁን ቆዩ። كم قلقل مسكن كم شويت مسكر كم قست دمنا مقمنت لمعلم والعناي تقري ورعتي كبري ربات قدم ليلون ليلاريو وانا عجو تقرأي زي بالمعنى سحبت ليلون ليلاريو وانا عجو تقرأي زي بالمعنى عمتو عدا قلت ورا وانا عجو تقرأي هنن يبقو تخل دسم اي Ila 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 Ashu kwaito zafan Tuwasi khuzabri Tugul bitzur ya khan Aga bismi'i bali Ila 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 Mkwa'na taikwantin Wana ju tigraya Harrafti ikhan Kam sandak samaya Ila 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 خن سنادو كل خن قحتلا عدم ندى اما خن كنزل ديدو ديدا يلا يلا ما تقراي مفرقيت ولا دا زي حمى شعات تولدا خبر سلام سنيتيو زمدا عديك تمن من احد امن ادى الرب والله تفرحي لا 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 لا
تغيرت تبريك لو حصلت تقدري عند بخل عبا عبيتام عند نخل عبا عبيتام بسهولة خلنا نوفة فتام عطي تبيع يا سرات يلن يلن عطو قرعة تقرينا نعنا إلى تقوينا حزنية تخابنا عدم يطية تقوينا عطو قرعة تقرينا نعنا إلى تقوينا حزنية تخابنا عدم يطية تقوينا عاد غيرت تبريك لو حصلت تقدري عند بخل عبا عبيتام عند نخل عبا عبيتام بصبر اخلو ندوف الفتام عاد تبيع يا الوسرات يلن يلن عاد تخور عاد تقرينا نعنا ينا بتقرينا عاد اليوم تخابنا تقول انا لي تبحر لي كم عيام بس وعرف لي انا ملي زرع قطع استدت معرك كم حواتا طالامي هيا شوي ابتلت والقوة عم بير لي عبتتلت عمر وما زور فقري تحف مهيم عمبر اللهيم تحف اللهيم زور فقري عمبر اللهيم مرزم تقري لك لك ملي اتورو من شکه غیر خدا برکه اتورو منه اتورو من اتام رو قله حلو اللیه با تایی رفت شکو عدی اتام رو قله حلو اللیه با تایی رفت یلا برتی Do to the right, the man of the world. I told him on a second, made a hood of it again. I told him on it. I told him on it. I told him on it. I told him on ክብረትና ክብራን ደድማጆቻችን ተመልሰናል በሙዚቃው ነቃ ነቃ እንዳላችሁ ተስፋ እናደርጋለን የባሉንም መዳረስ በደንብ የሚያሳይ ነው በዝግጅት ላይ እንደሆናችሁ ተስፋ እናደርጋለን ወላይታና አካባቢው ያላችሁ እንዲሁም ሌሎች የባል ስነ ስርዓት አከባበሮች ላይ ያላችሁ ውድ አድማጮቻችን በፕሮግራማችን እንደምትዝናኑ ምንም ጥርጥር የለንም ዛሬም እንደተለመደው ቁም ነገር አዘል የሚያዝናኑ ፕሮግራሞችን ይዘናል በመጀመሪያው ፕሮግራማችን ሳምንት ጀምረንላችሁ ነበር የዚህ አመት እንግዲህ ትምርት የተጀመረበት ሳምንት ነው ያሳለፍነው ሳምንት በአሳለፍነው ሳምንት የጀመረላችሁ ፕሮግራም ትምርት ቤቶች በሚከፈቱበት ሰዓት ትምርት ቤት ውስጥ የሚመጡት የልዩ ፍላጎት ያላቸውን ተማሪዎች በምን አይነት ሁኔታ እናስተናግዳቸው የሚለውን ከሎሬት ፕሮፌሰር ጥሩ ሰው ጋር ዘለግ ያለ ውይይት አድርገናል እንደምታስተውሱት እንግዲህ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን ዛሬ ቀጣዩንና የመጨረሻውን ውይይታችንን ወደ እናንተ እናደርሳለን በቀጣዩ ፕሮግራማችን ደግሞ በሀገራችን የመስቀል ያከባበር ሁኔታ
بيا كابابيو مني مسلال الميلون بدكي طولا مداسس الموكرالن عندما يتاوكو مسكال هايمانة يتوفيت بيشار الميلو بهلا يتوفيتو تشالوس بركاتا هلوم جن امياسا يوت متاوى ساسبن فكرن إركن كمن براي إركن يمي دقفو يمي أبرتاتو بهلا يتوفيتوش ناتشو يعلون أنا يمبتكيتون نداس سالة عندهم جزي كاقنين دقمو عندن قدا بسلكن قابز الله تشوالة سلانقو يقفا تابعال يتو سلانقارن ديناقرون عندهاتشلن سيقابو الناستاوك أتشوالة بقو قطن بتابقون عرماجو تشاتشن زيجيتاتشن أنا يني مسلالو انجدي አብራችሁን እንደምትቆዩ እንደምትዝናኑባችሁ ምንም ጥርጥር የለንም ወደ መጀመሪያው ዝግጅታችን እንሂድ ሎሬት ፕሮፌሰር ጥሩ ሰው ተፈራ እየጠበቁን ነው ስቱዲዮ ያልዩ ፍላጎት ያላቸውን ተማሪዎች በምን አይነት ሁኔታ እናስተናግዳቸው የሚለውን እናያለን የመጨረሻው ክፍል ዝግጅታችን ነው እነሆ የበለጠ መማራቸው ታ ብዙ የስነ ልቦናዊ ጥቅም አለ አንደኛ ክሌሮቹ በምንም ሁኔታ የማያንሱ እንደሆነ ምን ያህል ችሎታ እንዳላቸው ለሌሎችን ልጆች ትክክለኛ ግንዛቤ ይኖራቸዋል አብረዋቸው በሚኖርበት ጊዜ አሁን እኮ ያካቶት ምህርት ከመታ ልዩ ፍላጎት ያላቸውንም ሁሉንም ልጆች ነው ይዞም ሄደው ወደኋላ የሚቀር የለም በዚህ ባካቶት ምህርት እንግዲህ ከስልጣናው ጀምሮ የመምራን ስልጣና ጀምሮ የቤተሰብን በዚህ ውስጥ መሳተፍ ጀምሮ የርዕሰ መምራንን የኮሚኒቲውን ጨምሮ ነው ይሄ ዚያምጥን ፈተና ላይ መጣል የለብን በተቻለ መጠን ሁኔታው ያላቸውን ችሎታ በደንብ የሚጠቀሙበት እንዲሆን ማድረግ መቻል አለብን ሁኔታው የትምህርት ቤቱ አካባቢ የመማር ማስተማሩ ሂደት ይሄንን ያገናዘበ መሆን አለበት ይሄ ሲባል አስፈላጊው ቁሳቁስ የትምህርት ቁሳቁስ የቴክኖሎጂ ድጋፍ በቦታው መኖር አለበት ይሄ ከሌለ ግን የበለጠ ችግር ሊያስከትል ይችላል ትልቁ የኛ ጥረት ይሄ እንዲኖር ይሄ ተመሻይቶ ከወንድሞቻቸው ከእህቶቻቸው ጋራ አብረው እንዲጫወቱ አብረው እንዲማሩ አብረው እንዲወርቁ እናደርግበት ሁኔታ ይሄ ከሆነ በመካከላቸው ልዩነት ያቲቲዩድ ጋፕ የሚባል ነገር አይመጣም የዛሬዎቹ ተማሪዎች ሳናት የነገዎቹ አስተዳዳሪዎች ማናጀሮች ናቸው እንግዲህ እነዚህ በአካል ጉዳተኞች ላይ የሚደርሰው የቅጥር ስምሪት ችግር ሁሉ ይቀላል ማን ምን እንደሆነ ስለሚያውቁ እና ይሄንንና አብሮ የመኖርን ትህሎት ያዳብራሉ አካል ጉዳተኞች በሚኖርበት ጊዜ ማለት ነው አብሮ የመጫወትን አብሮ የመስራትን ምክንያቱም ተለይቶ ተገለው የሚኖሩ ሰዎች አሉ የህብረተሰብ አካል ስለሆነ ያ የማግለሉ ሁኔታ ከቀጠለ ወደዚህ ማምጣቱ ከባድ ነው የሚሆነው የህብረተሰቡንም አመለካከት ለመለወጥ አስቸጋሪ ነው የሚሆነው በጣም ከፍተኛ የአእምሮ ውስንነት ያለባቸው ህጻናት ለምሳሌ ኢንተሌክቹዋል ቻሌንጅ profound የሆነ ከሆነ ሌሎች ደግሞ extremely mentally ill የሆኑ ሰዎች ከሆኑ በዚህ ሲካተታሉ ማለት አይደለም ለምሳሌ በመደበኛ ትምህርት ቤት ውስጥ እኮ ልዩ ፍላጎት ያላቸው ፍላጎታቸው ተገቢ ትኩረት ያላገኙ ህጻናት ቁጥር እጅግ በጣም ከፍተኛ ነው ግን ልዩ ፍላጎት ይኖራቸው አይኖራቸው መደበኛ መምህራኑም ማያቅም ርዕሰ መምህሩም ማያቅም ወላጆችም ማያቁ አሁን ግን የልዩ ፍላጎት ወይንም ያካቶ ትምህርት እንቅስቃሴ ሲመጣ እነዚህን ነክሶ ማወቅ ይጀምራል ማለት ነው። አሁን በተለይ በትምህርት ቤት ውስጥ ደካማ የተባሉ እኛም አንድ ጥናት እዚያ ከደብረ ሰላም ትምህርት ቤት አካሄደናል። በትምህርታቸው ደካማ ናቸው ተብለው የመጨረሻ ቦቱም 5% ስናጠና እነማን ናቸው ለመሆኑ በትምህርታቸው የመጨረሻ በክፍል ደረጃቸው የሆኑት ብለስ በሚናጠናበት ጊዜ ብዙዎቹ ልዩ ፍላጎት ያሏቸው ህጻናት ሆነው ወደ 15% ገደማ ናቸው እዚያ ውስጥ ልዩ ፍላጎት ያላቸው ህጻናት ሆነው መምራኖቹ ችግራቸውን ሳይገነዘቡ ወላጅም ችግራቸውን ሳይገነዘብ ርዕሰ መምህሩ ሳይገነዘብ ለብዙ ችግሮች ተጋለጡ እንደውም የተለያየ ጉዳት የደረሰባቸው ህጻናትና መገለል የደረሰባቸው ህጻናት ይገኛሉ እኛ ትልቁ ጥንቃቄ ማድረግ ያለብን በመደበኛ ትምህርት ቤት ውስጥ የሚያስተምሩ መምራን ተገቢው ግንዛቤ እንዲኖራቸውና ተገቢውን ድጋፍ እንዲያደርጉ አስፈላጊ ነው ዝግጅት ኮዲው እንደምን ማድረግ ይኖርብናል እኔ እነዚህ የቀንም ሆነ አዛሪ ትምህርት ቤቶች ይዘጉ የሚል አቋም የለኝም እንደውም እነዚህ ያካቶ ትምህርትን ድጋፍ ለመስጠት ጥሩ መሳሪያዎች ናቸው ብዬ ነው የምገምተው ምክንያቱም ብዙ ልምድ አላቸው ልዩ ፍላጎት ያላቸው ህጻናት ያስተምሩ ይኖሩ ብዙ ቁሳቁሶች አሉ እንደዚህ የልዩ ፍላጎትን ለማርካት የምንጠቀምባቸው የትምህርት ቁሳቁሶችን
متكم من خلاله لاكاتو تمت نزي زام يالوتن بالمواوج لاكاتو تمت ريسورس ماركن اند ريسورس نو ليسرو لاغلغلو يخلالو اند ريسورس نو لاغلغلو يخلالو ارغت ك 85% بلا يهونو اكل غدات يميمطاو ك وليد بوحالا نو يا ك وليد بوحالا يميمطاو ك تلايو بشتاوچ تالافي بشتاوچ تامغاغر ከንጽህና ጉድለት ከአካባቢ ንጽህና ጉድለት ከግለሰብ ንጽህና ጉድለት ካለመማር እንደተባለው ከዝቅተኛ ገቢ ካላቸው ቤተሰብ የሚመጡ ልጆች ናቸው። እርግጥ ድጋፍ ይፈልጉ ይችላሉ። ግን እኮ ያን ድጋፍ ቤታቸው ሆኖ ማግኘት የሚችሉበት ሁኔታ መፈጠር አለበት። አሁን እኮ የተለየ የድሮውን ጊዜ ይዘን መሄድ መቻለልን። ቤታቸው ይያሉ ቤተሰቡን ምንረዳበት ሁኔታ ቅድም ያልኩት ነገር አለ። ቤተሰብ ለህፃኑ ትልቅ ከትምርቱ በላይ ለህፃኑ የሚሰጠው ፍቅር እንክብካቤ ሳይኮሎጂካል ቡስት ይሰጣል ለሳም እና ኮንፊደንስ ሴልፍ ስቲሙል ዲቨሎፕ እንዲያደርግ የሚረዳው የቤተሰብ ሁኔታ ነው። ከቤተሰቡ ጋራ ሆኖ መደበኛት ድጋፍ እየተሰጠው ወደ መደበኛት ምርት የሚሄድበት ሁኔታ መመቻቸት አለበት። እና እነዚህ መስጋት የሚባለው ነገር ያለውን ሪሶርስ በሚገባ መጠቀም ነው የሚያስፈልገው። እና ያንን ያለውን ሪሶርስ ከአዲሱ አቅጣጫ ጋራ በማገናዘብ ምንተቀምበት ሁኔታ ነው መፍጠር መቻል ያለበት። ይሄ ነው እንግዲህ ያንዳንዱ ሀገር በነባራዊ ሁኔታው ጋር ማገናዘብ ያለበት። እንዴት አድርገን ነው ያለውን ሪሶርስ መጠቀም የምንችለው የሚለው ትልቅ የርሰች ጥያቄ ነው። እና በዚህ መገናዘብ ትምህርት ሚኒስቴር ትምህርት ሚኒስቴርም ሆነ ሌላው የመንግስት አካል ይሄንን ማየት መቻል ያለበት። እኛ ማየት ያለብን በጣም ሆሊስቲክ በሆነ መልኩ ነው። አንዱ ዘክቶ አንድ መፈክ ሳይሆን እንዴት ነው ተረዳርተው ይሄን የምንለውን ሐሳብ ግቡን መምታት የምንችለው። ጥናትና ምርምሮቹ በመጽሐፍ መልክ የወጣ አንድ ሁለት ነገሮች አሉ። አንድ በአማርኛ አለ፣ አንድ በእንግሊዘኛ አለ። የእንግሊዘኛው መጽሐፍ ስለ አካል ጉዳተኝነት በኢትዮጵያ ውስጥ ያለው ሁኔታ አንዳንድ ኢንሳይት የሚሰጥ ነገር ነው፣ እንደው መሰረታዊ ነገር ነው። ያማረኛው ደግሞ ከህፃናት አስተዳደግ ጋራ ሆኖ አካል ጉዳተኛ ህፃናትንም ያካተተና ወላጆች ከወሊድ ጀምረው ለአካል ጉዳተኛ ህፃናት ምን ማድረግ እንዳለባቸው እንዴት አድርገው ልጆቻቸውን መንከባከብ እንደሚገባቸው የሚያሳይ መጽሐፍ ነው። እንግዲህ በሁለቱም በኩል አሁን በተለይ ያማረኛው መጽሐፍ በብዛት አገራችን ውስጥ ተሰራ ይቷል። ቀደም ሲል በአመጀመሪያ ተነበረ ሁለተኛ ተመጥቶ ብዙ ወላጆች እንትስት ገብቷል። ሌላው ደግሞ ይሄኛው የእንግሊዘኛው መጽሐፍ በከፍተኛ ትምህርት ተቋማት ውስጥ እንደ ሪፈረንስ ማቴሪያል ለዩ ፍላጎት ነው ያካተቱት። ትምህርትን በተመለከተ ከፍተኛ ትምህርት ተማሪዎች እንደ ሪፈረንስ ማቴሪያል ይጠቀሙበታል። ሌሎቹ ግን በተለያዩ መጽሐፍት ውስጥ ለምሳሌ ወደ አራት መጽሐፍት በአሜሪካን ሀገር የታተሙ ሁለት፣ ኖርዌይ የታተሙ ሁለት፣ በዛ ውስጥ ቻፕተሮች እኛ ፊንላንድ የታተመ አንድ መጽሐፍ ስለ ኢትዮጵያም ያለበት ማለት ነው። በዛ ውስጥ እንደዚሁ የኛን አገር ሁኔታ የሚገልጽ ስለ አካል ጉዳተኞች ያለውን ግንዛቤ፣ የትምህርት ሁኔታ፣ የስነ ልቦና የሚገልጹ ጽሁፎች አሉ። ከዚህ በተጨማሪ በእኛ በዚህ በሀገራዊ መጽሔቶች ላይ ሳይንቲፊክ መጽሔቶች ላይ በኢትዮጵያን ጆርናል ኦፍ ኤጁኬሽን ላይ የተጻፉ ለምሳሌ ስለ አካቶ ትምህርት በኢትዮጵያ የሚለው አይ ቲንክ የመጀመሪያ በኢትዮጵያ የተጻፈ ጽሁፍ በአካቶ ትምህርት ላይ እዚያ ጆርናል ላይ ነው ያለ። ሲወለዱ አይነ ስውር ወይም መስማት ሳናቸው የሆኑ ሰዎች ቀጥታ ያንን የመቀበል ነገር እኔ አይነ ስውር ነኝ ብሎ ራሱን ያ የመቀበል ነገር አለ። ግን ዘግይተው አይነ ስውር የሚሆኑ እሱ ብዙ የማወላወል ነገር አለ። ያንን የመቀበሉ ሁኔታ ጠንክረው ስለማይይዙት አይተው ዘግይተው የአይነ ስውርነት እክል ያጋጠማቸው ሰዎች ይፈራሉ። ገደሉንም እንቅፋቱንም ብዙውን አይተውታ ያ ትንሽ የዳይነት ስሜት ያመጣል እና የስነ ልቦና ጫና ሊያደርግ ይችላል። እና ዞሮ ዞሮ ምንድን ነው ዋናው ትልቁ ነገር ያለውን ነባራዊ ሁኔታ ተቀብሎ መሄዱ ነው። እኔ ሁሉም ጎበዞች ናቸው ብዬ ነው የምደመድመው። እኛ ሀገር አካል ጉዳተኛም ስንል በግልጽ ጉልህ የሆነውን አካል ጉዳት ነው የምናየው። ማየትና መስማትን እና የእንቅስቃሴ ችግር ሌሎች አሉ፣ የማይታዩ ጉዳቶች አሉ። እሱ በእኛ ሀገር ውስጥ ትኩረት አግኝቶ ማለት አንችልም። አሁን መንቀሳቀስ የጀመርንባቸው አሉ። ለምሳሌ
ቋንቋ ችግር ያለባቸው ስፒች ላንጉጅ ዲስኦርደር የሚለው አይነት ነገር ያለባቸው ህጻናት አሉ። ግን እነዚህ እንደ ልዩ እንደ ጉዳት ተቆጥሮ ድጋፍ የሚያገኙ አይደሉም። ግን እነዚህ ልጆች ደግሞ ልዩ ፍላጎት ያላቸው ድጋፍ አግኝተው የመናገር ቋንቋቸውን ማሻሻል ሁኔታ እንዲኖር ጥረት መደረግ አለበት። ሌሎች ደግሞ አሉ የመማር ችግር learning disability ይባላል autistic አማረኛ ምን እንደምባልም በቅጡ አላውቀውና አሁን አንዳንድ ማዕከሎች እየተፈጠሩ ናቸው እንጂ ድጋፍ ያገኙ ነው ማለት አይቻለም። ብዙ ልጆች የባህሪ ችግር ያለባቸው ልጆች ምንም አይነት ድጋፍ ያገኙ አይደለም። እነዚህ ልጆች ትምህርት ቤቱን ደጃፍ ቢመጡም ድጋፍ ባለማግኘታቸው ትምህርት ቤቱን የለቀቁ የሚሄዱ ልጆች ናቸው። አሁን በአንደኛ ደረጃ አካባቢ በሶስተኛ ክፍል ሁለተኛ ክፍል ሳይደርሱ ትምህርት የለቀቁ የሚሄዱ ከዚህ ጋር የሚያያዙ ናቸው እና ገና ብዙ ድጋፍ ያገኙ አይደሉም። ይሄ ጽንሰሳሰብ በጣም ብሮድ ነው፣ ሰፊ ነው። የባህሪ ችግር ያለባቸው የባህሪ ስንል ደግሞ ብዙ አሁን እንደተባለው አይነት ነገር የማህበራዊ ችግር ያለባቸው የመግባባት ችግር ያለባቸው የተለያየ ልምድ ዲቨሎፕ ያደረጉ በዚህ ውስጥ የሚታቀፉት ተገቢውን ድጋፍ አግኝተዋል ለማለት ይቅርና እነማን እንደሆኑ በቅጡ ለይተናናቃቸው እና ገና ብዙ ይጠበቃል። ሻላ ሻላ እዩ ሻላ ሻላ እቱ ገላዩ ትናንት እንዴ የኛ ጉዳይ እንዳት ይደረት ፕሮግራም ነው ገዴው ሰብዓው ዘለኹ ናንትና ጉዳይ አበ ፕሮግራም ሬዲዮ ምሳናት ዘለኹ ምሳናት ስለዝኾንኩም ያንዲና ካብ ትግራይ ያለበም ያለሙ የኛ ጉዳይ የሬዲዮ ዝግጅት አለሙ በግድ ታለሙት የሽክርና በስልጤ ቢረስ ሲዲ ደያገቶ የኛ ጉዳይ የሬዲዮ ፕሮግራም ያና እስፈ ደዮግ ሾው ከይፈ ጋላታስ ወላይታ ደረተቶ ሃሮንስትና እንዌቲ የኛ ጉዳይ ይታኖ ራዶነ ተቂጣውት ለዶንኬ ድኖይተር አድን ተወራኒ ይጋላጥነ ሲዳሙ ዳጋን በምስራት ፕሮሞሽን ተዘጋይቱ በደረቡ ድምጽ 100.9 FM ላይ ዘውትር ቅዳሜ ከ8 እስከ 9 ሰዓት የሚቀርብላችሁ የኛ ጉዳይ የሬዲዮ ፕሮግራም እየተደመጠ ይገኛል። አብራችሁን ስለሆናችሁ እናመሰግናለን። የኛ ጉዳይ የኛ ጉዳይ ጓነ
ni falatan ncha akrami nyazanyo mabiela tishi akamfonya tikilema na thinyaneshi ayamati akrami tachat gashenya taimar kumne ulako senya akrami ቻችን እንግዲህ ከሎሬት ፕሮፌሰር ጥሩ ሰው ጋር ባደረግነው ቆይታ ቁም ነገር እንዳገኛችሁ ምንም ጥርጥር የለንም። ወቅቱ የትምህርት ማስጀመሪያም ስለሆነ እንደዚህ አይነት ግንዛቤ የሚፈጥሩ ሐሳቦችን ማቅረብ ያስፈልጋል። በነገራችን ላይ አድማጮቻችን የዓለም አቀፍ የምልክት ቋንቋ ቀን ትላንትና በተለያዩ ፕሮግራሞች ተከብሮ አልፏል። የተባበሩት መንግስታት ድርጅት አጠቃላይ መዋቅር ቀኑን እንደ ዓለም አቀፍ የምልክት ቋንቋ ቀን ለማክበር የምልክት ቋንቋ ጥቅም ግንዛቤን ከፍ ለማድረግ መስማት የተሳናቸውን ግለሰቦች የሲቪል መብቶቻቸውን ሙሉ በሙሉ እሁን ለማድረግ ወስኗል። የዓለም አቀፍ የምልክት ቋንቋ ቀን የሁሉም የምልክት ቋንቋ ደንበኞች ስረ ወቃል መለያ እና መድብል ባህልን ለመረዳትና ለመጠበቅ እድል ይሰጣል። የመጀመሪያው ዓለም አቀፍ የምልክት ቋንቋ ቀን መስከረም 23 2018 በዓለም ዙሪያ የተከበረ ሲሆን በምልክት ቋንቋ ሁሉንም ሰው ያቀፈ ነው በሚል መሪ ቃል ነው በመላው ዓለም የተከበረው። ቀኑ ሴፕቴምበር 24 እስከ 30 የሚከበረው የዓለም አቀፍ መስማት የተሳናቸው ሳምንት አካል ሆኖ ተከብሮ ነበር። ዓለም አቀፍ መስማት የተሳናቸው ሳምንት ለመጀመሪያ ጊዜ የተከበረው በመስከረም 1958 ሲሆን ይህም ወደ ዓለም አቀፋዊ መስማት የተሳናቸው አንድነት መጀመሩን ተመልክቷል። የምልክት ቋንቋዎች ሙሉ ለሙሉ ተፈጥሯዊ ቋንቋዎች ናቸው። መዋቅራዊ በሆነ መልኩ ከሚነገሩ ቋንቋዎች የተለዩ ናቸው። በተመሳሳይም ዓለም አቀፍ የምልክት ቋንቋ እንዳለ እሱም መስማት የተሳናቸው ሰዎች በዓለም አቀፍ ስብሰባዎች ላይ እና መደበኛ ባልሆነ መንገድ ጉዞ ሲያደርጉና ከማህበራዊ ግንኙነት ጋር ይገናኛሉ። የምልክት ቋንቋ የእጅ እንቅስቃሴዎችንና የሰውነት እንቅስቃሴ ትርጓሜን ለማጋራት የሚጠቅም ውብ የቋንቋ አይነት ነው። የግሎባል መስማት የተሳናቸው ፌዴሬሽን እንደገለጸው በዓለም ዙሪያ ወደ 72 ሚሊዮን ገደማ መስማት የተሳናቸው ሰዎች አሉ።
ከ80 በመቶ በላይ የሚሆኑት የሚኖሩት በታዳጊ ሀገሮች ውስጥ ነው። በጋራ ከ300 በላይ የተለያዩ የምልክት ቋንቋዎችንም ይጠቀማሉ። እንግዲህ አድማጮቻችን በትላንትናው ዕለት የተከበረው የዓለም አቀፍ የምልክት ቋንቋ ቀን የምልክት ቋንቋን ጠቃሚነት አስፈላጊነት የመስማት የተሳናቸው ወገኖቻችን መብቶቻቸውን እንዲጠይቁ እንዲያስከብሩ እንደሚያግዝ ሌሎቻችንም ማወቃችን እጅግ በጣም አስፈላጊ እንደሆነ ግንዛቤ የሚፈጥር ቀን ነው። ወደ ቀጣዩ ፕሮግራማችን እንሄዳለን። ከዛ በፊት ግን እያደመጣችሁ ያላችሁት የኛ ጉዳይ የሬዲዮ ዝግጅታችን ነው። Purple Promotion ከብስራት ፕሮሞሽን ጋር በመተባበር በደቡብ ድምጽ ሬዲዮ በ100.9 FM ላይ ዘወትር ቅዳሜ ከ8 እስከ 9 እንዲሁም ሮብ በድጋሚ ከ10 እስከ 11 ወደ እናንተ የሚደርሰው ልዩ ዝግጅታችን ነው። እስኪ ወደ ሁለተኛው ፕሮግራማችን እንሂድ። መስቀል በሀገራችን በተለያዩ አካባቢዎች እንዴት ይከበራል? ሐሳብ አስተያየቶቻችሁን በ0901 16 6202 ላይ ልታደርሱን ትችላላችሁ። አብራችሁን ቆዩ። እሰይ ልበሉ ተገኘ መስቀሉ። እሰይ ልበሉ ተገኘ መስቀሉ። እሰይ በዓለ መስቀል በክርስትና ሃይማኖት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱን ማስተዋሻ በዓል ሲሆን በምዕራብም በመስራቅም አብያተ ክርስቲያናት ይህንን መታሰቢያ መስከረም 3 ቀን ሲያከብሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። መስከረም በአበባው ሰርግ በጭብጨባ ይታወቃል ይላሉ አበው። አንድም መስከረም ርዕሰ አውደ ዓመት የዘመን መለወጫ በመሆኑ ወርሃ አደይ ወርሃ ጽጌ ተብሏል። እናም ኢትዮጵያውያን በርዕሰ በዓልነት ታላቅ ማዘን ላይ ያስቀመጡት ወርሃ መስከረም ሃይማኖታዊና ባህላዊ በዓላትን አቅፏል። ከነዚህም ውስጥ የእንቁጣጣሽ በዓል ከእንቁጣጣሽ በዓል ቀጥሎ በሰፊው የሚታወቀው የመስቀል በዓል ነው። ይህም በተለያዩ የሀገራችን አካባቢዎች የመስቀላዮ ጊፋታ እየተባለ ይከበራል። መስቀል ምንም እንኳን በክርስትና ሃይማኖት ተከታዮች ዘንድ የራሱ የሆነ ትርጉም ያለው ቢሆንም ከሃይማኖታዊ ክንዋኔው ባሻገር ባህላዊ በሆነ ገጽታ የሚያከብሩት የማህበረሰብ ክፍሎች ቀላል የሚባሉ አይደሉም። ለምሳሌ በደቡብ ኢትዮጵያ የሚካሄዱ ልዩ ልዩ ዝግጅቶችና እሬቻ ተብሎ የሚታወቀው የኦሮሞ ህዝብ በዓል በዋናነት የሚጠቀሱ ናቸው። ስለ መስቀል በዓል አከባበር መነሾ በጽሁፍና በቃል የተላለፉ መረጃዎች እንደሚነግሩን ኢየሱስ ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ምልክት ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነሳስተው በቆሻሻ መጣያ ውስጥ ጥለውት ነበር። ይሁንና የቄሳር ቆስጠንጢኖስ እናት ንግስት እሌኒ ኪራቆስ በተባለ አንድ የታሪክ አዋቂና ሽማግሌ ተቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚያም በኋላ ደመራ ደምራ እሳት አቀጣጥላ እጣን ባጨሰች ጊዜ የእጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አውጥታለች። ተገኘ መስቀሉ። ንግስት ሌኒ በጭሱ ምልክትነት መስቀሉን ለማውጣት ለሰባት ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ መጋቢት 3 ቀን እንዳስወጣችው ይናገራል። አሁን በኦርቶዶክስ ምእመናን ዘንድ ደመራ የሚደመረው ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት አለ።
ስለ መስቀል በዓል አንዳንድ ሊቃውንት የተለያየ አስተያየት ሲሰነዝሩ ቆይተዋል። ከነዚህ ውስጥ ቀደም ሲል እንደተጠቀሰው መስቀሉን ለማግኘት 7 ወራት ያህል እንደፈጀ ቢነገርም በአንዳንድ ሊቃውንት ሐሳቤ ደግሞ መስቀሉ የተገኘው መስከረም 17 ነው ሲሉ በአጽንኦት ይናገራሉ። ይሁንና አብዛኛው የቤተክርስቲያኒቱ ሊቃውንት ግን መስቀሉ የተገኘው መጋቢት 3 ቀን ነው ሲሉ፣ ይህ ወር ግን የአብይ ጾም ወር በመሆኑ በዓሉ መስከረም 17 እንዲሆን ሊቃውንቱ ተስማምተው አቆይተውናል ሲሉ የላይኛውን ሐሳብ ያፈርሳሉ። በኢትዮጵያችን ሌላኛው የጌታችን መስቀል ልዩ ስፍራ እና ክብር የሚሰጠው ጉዳይ ደግሞ በአጼ ዳዊት ዘመነ መንግስት ኢየሱስ ክርስቶስ በቀራንዮ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥቶ መቀመጡ ነው። ስለዚህ መስቀል መምጣት የቤተክርስቲያኒቷ ጽሐፍት በተለያዩ ሰነዶቻቸው የተረኩ ሲሆን ንጉሱ አጼ ዳዊት ግማደ መስቀሉን አስመጥተው በኢትዮጵያ አድባራት ሁሉ በመዞር ሊያሳርፉት ያልሞከሩበት ቦታ አልነበረም። ነገር ግን መሬቱ እየተንቀጠቀጠ አስቸገረ። በመጨረሻ ግን አንብር መስቀልዬ በዲበ መስቀል ወይም መስቀሊን በመስቀልያ ስፍራ አስቀምጠው የሚል መለኮታዊ ምሪት ለደረሳቸው አሁን ግሻንባ በሚባለው ስፍራ ላይ አሳረፉት። የግሻን ደብረ ከርቤ ማርያም ስፍራ መስቀልያ መልካ ምድራዊ አቀማመጥ ያለው ነው። የለልበሉ ተገኘ መስቀሉ የኛ ጉዳይ። የመስቀል በዓል አከባበር ሃይማኖታዊ ብቻ ሳይሆን ባህላዊ ትውፊትም እንዳለው ቀደም ሲል አንስተን ነበር። ጋሞች መስቀልን እንዴት ያከብሩታል? በጋሞች በኩል በጉጉት ተጠባቂና በሀገራችን ልዩ የበዓል ድባብ ከሚስተዋልባቸው አከባቢዎች ውስጥ አንዱ ነው። የአከባቢው ሰዎች ዮ መስቀላ ብለው ይጠሩታል። መስቀል እንኳን ደህና መጣህልን ማለት ነው። የህዝቡ የዘመን መለወጫም በመሆኑ በዓሉን ልዩ ያደርገዋል። ለበዓሉ ሲባል አመቱን ሙሉ ዝግጅት ይካሄዳል። እናቶችና አባቶች እቁብ በመጣል ዝግጅቱን ረጅም ጉዞ ያስኬዱታል። እናቶች ለመስቀሉ ቡላ፣ ወተት፣ ቅንጨ ለመስራት የሚያገለግለውን ገብስ፣ በቆሎ፣ ቂቤና ቅመማ ቅመም ለማዘጋጀት አመቱን ሙሉ እቁብ ሲጥሉ ይከርማሉ። አባቶች ደግሞ የሚጥሉት እቁብ ለሰንጋ መግዣነት የሚውል ነው። ወጣቶች ለደመራ እንጨት በመሰብሰብና በማሰናዳት ለከብቶች ሳር አጭዶ በመከመርና ጉልበት የሚጠይቁ ስራዎች ላይ በመሳተፍ ያግዛሉ። ዮ መስቀላ በጋሞ ማህበረሰብ በኩል ሁሉም ቂሙን ረስቶ በእርቅ በይቅርታ በሰላምና በአብሮነት ከክፉ ተግባርና ሐሳቦቶ በአዲስ መንፈስ የሚታደስበት ጊዜ ነው። የዮ መስቀላ በዓል በዞኑ ረዘም ላለ ጊዜ ይዘልቃል። ኡሻቻ ወይም ቀኝ ይሉታል በሀገሬው ቋንቋ። ወደ ደቡቡ ክፍል በመጓዝ በየአካባቢው በዓሉ በቅደም ተከተል ይከበራል። ዝግጅቱ ለሰዎች ብቻ ሳይሆን ከብቶችን በማካተትና በማሰብ የሚከናወን ነው። በበዓሉ ሰሞን ሁሉም ወደ በዓሉ የሚሄዱ በመሆኑ ሰኔ ወር ላይ ለመስቀል ሰሞን ከብቶች የሚመገቡት ድርቆሽ ይዘጋጅላቸዋል። ህፃናት ከብቶችን ወደሚመገቡበት ስፍራ ካሰማሩ በኋላ በዓሉን በዝማሪያ ደምቁታል። አዲሱ አመት እንኳን አደረሰን፣ እንኳን ለመስቀል በሰላም አደረሰን፣ ለዚህ ቀን እንኳን አበቃን እያሉ ይጨፍራሉ። በአመቱ ውስጥ በትዳር ለተሳሰሩ ጥንዶች የሶፌ ስርዓት የሚፈጸመው በዚሁ ዮ መስቀላ ክብረ በዓል ጊዜ ነው። የሶፌ ስርዓት በአመቱ ውስጥ ያገቡ ሰዎች በአካባቢያቸው ባለ ትልቅ ገበያ ገብተው የባል የቅርብ ዘመድ ሴት ማለት ነው ማዳ ወይም ለሙሽራዋ የተበጠበጠ ማር በአራት ዙር አጠጥታ ካጫ ታካሂዳለች። ካጫ ከማህበረሰቡ ጋር በመቀላቀል ሙሽሮች ስራ እንዲጀምሩ የሚደረጉበት ተግባር ነው። በጋሞ ባህል መሰረት ሰኔ ወይም ሐምሌ ላይ ጋብቻ ተፈጽሞ ባልና ሚስት ስራ ይሰሩ አርፈው የጫጉላ ህይወታቸውን ይመራሉ። ይሁን እንጂ ይህ ባህል ሙሽሮቹ ከጫጉላ ወጥተው ወደ ስራ የሚሸጋገሩበት ጊዜ ነው። ማር መጠጣት ብቻ ሳይሆን ሚስት ቂቤ ትቀባለች። በትክሻዋ ግራና ቀኝ ላይ ለምለም ሳር ይቀመጥላታል።
اندزي لملمي يميل ترقو مالو يه يمي كانوانو عقب تشال كوالا بيتش غاربا مهون ودا سراغيبي بميل يمي درق من رقات سلوهونانو إلي جبريل لمتاد جل سالم آياتي هنا لهنان دل كتالم مسكانا يدرس لولا مسكالو يتا أبا مسكالا يو يا مسكالو ماتا بوم بوم مالدين كيو دم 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 مارجيو كلهم كودو بزاي بردين لم لم شيو باقري باقري بيتو بياوي بيتن كلهم بالي ثلاثنا ودورسي الشمنوتن ناية ناية يا ديل جي آزن اللم وفايزان ونجي ناية ناية يا دلجي حزن اتاق متجاوت نونجي يا سيداتا ويم متايا وينم بزمناويو عالم يقنجنا وددر بلان يمنطراو سرعتم والله بعامت است كلهم بتداري تساسرو سيتوت غبي علي تسباسبو يقمطالو مان طرو اندلبسه بطرو نيتا اندتقلبه ويم اندوفره مان ملك ملكام اندهونه دانيوچ يسيمونا مشري ميجا ويم مشريت ساكي يتوالا كونجو سيت تمرت عالج مالو مالدو مقاقا مقوفا يلو يشوكا ويم ارد دقمو اراسوني چالا ليلا سرعتنو بتمساسا يسنغا ارد سرعتو በሰፊ ገበያ ላይ ይከናወናል አመቱን በሙሉ እቁብ በመጣል ገንዘብ ሲያጠራቅሙ የነበሩ አባቶች ለየግል ወይም ለጋራ ከብት ገዝተው ያሳርዱና ሰንጋውን ተከፋፍለው ወደ የቤታቸው ያቀናሉ ጾምፔ ኬሶ ወይም የደመራ ስርዓት ደግሞ የዮ መስቀላ አንዱ አካል ነው ከቀርካ ወይም ከሌላ ገባት የተዘጋጀ ችቦ አባውራዎች በየቤቶቻቸው በር ምርቃት ካካሄዱ በኋላ ይዘውት ይወጣሉ ወጣቶችም እንዲሁ ችቦአቸውን ይዘው አባቶቻቸውን ተከትለው ይወጣሉ አንድ ላይ በመሰብሰብ ደመራውን ያቃጥላሉ ሁሉም የማህበረሰብ ክፍሎች የሚሳተፉበት ሌላው ስርዓት ደግሞ ጋዜ ብለው ይጠሩታል በዚህ ስርዓት ሴቶችና ወንዶች ጭፈራ ያካሂዳሉ የፈረስ ጉግስ ውድድር ያደርጋሉ በመጨረሻ ደመራ የተደረገበት ቦታ 3 ጊዜ ከዞሩ በኋላ ውድድሩን በቀዳሚነት ያጠናቀቀው ተወዳዳሪና ፈረሱ ይወደሳሉ ይመረቃሉ መሪው ከፊት ከፊት በመሆን ጭፈራ የሚካሄድበት የጉራ ስርዓትም አለ በአንድ አካባቢ ያሉት ሁሉም ሰዎች በሰልፍ ጭፈራቸውን ያስነኩታል እርቅና ሌሎች ስነ ስርዓቶች የሚፈጸሙበት ባህላዊና የህዝብ መሰብሰቢያ አደባባይ በጋሞች አጠራር ቡቡሻ ላይ እነዚህ ስርዓቶች ይካሄዳሉ በመጨረሻ የቼይሳ ወይም የመስቀል ሽኝት ስርዓት ይፈጸማል። በቀጣዩ አመት በሰላም አድርሰን በሚል በመጠጣትና በመጨፈር የሽኝት ስርዓቱን ያካሂዳሉ። የዮ መስቀላን ልዩ ቦታ የሚሰጡት በዓል በመሆኑ ለበዓሉ ያልሆነ ልብስ ይበጣጠስ በሚል ብሂል አባቶች ጉቼ ጸጉር ላይ የሚሰካ ባህላዊ ጌጥ ያደርጋሉ። ካላቻ በጭንቅላት ፊት ላይ የሚቀመጥ የባህላዊ አለቆች የተባለውን ያጠልቃሉ። ድንጉዛ ባህላዊ ሱሪ ያደርጋሉ። ያንበሳ ወይም የነብር ቆዳ ያላቸው ከላይ ይደረባሉ። ጎንዳሌ ወይም ጋሻም ይይዛሉ። ባህላዊ አለቆች ብቻ የሚይዙት ጠምባሮና ጦር ይይዛሉ። ሴቶች ደግሞ ቡልኮ ወይም ጋቢ ይለብሳሉ። ዳንጮ ወይም መቀነትና ሻሽም ያስራሉ። አልቦ የጆሮና የእጅ ጌጥ አድርገው ወደ አደባባይ ይወጣሉ። ድረፈካሩ ጋሞጎ ፋናይ ወደውቶሩ አብራችሁን ስለሆናችሁ ከልብ እናመሰግናለን። ፕሮግራሙ የኛ ጉዳይ። ሌላኛው ባህላዊ አከባበር ደግሞ ጊፋታ ይባላል። ጊፋታ በብሔሩ ትልቅ ስፍራ የሚሰጠው ታላቅ በዓል ሲሆን ከትውልድ ወደ ትውልድ ሲተላለፍ የመጣ የብሔሩ ማንነት መገለጫ የሆነ የአሮጌው ዓመት ማብቂያና የአዲሱ ዓመት መጀመሪያ መሸጋገሪያ በዓል ነው። ጊፋታ ማለት ባይራ ወይም ታላቅ
የመጀመሪያ እንደማለት ሲሆን በሌላ በኩል ጊፋታ ማለት መሻገር ማለት ነው። ይህም ካሮጌ ወደ አዲስ ከጨለማ ወደ ብርሃን መሻገር የሚለውን ይገልጻል። ጊፋታ ሰዎች ብቻ ሳይሆኑ አዋፋትና የቤት እንስሳትም ጭምር በጋራ የሚያከብሩት በዓል ነው ተብሎ ይታመናል። የወላይታ ብሔር የራሱ የሆነ የዘመን መቁጠሪያ ካሌንደር አለው። በወላይታ የዘመን አቆጣጠር ጊፋታ የአመቱ የመጀመሪያ ወር ስያሜ ነው። ሁሉም የማህበረሰቡ አባላት ማለትም አባቶች፣ እናቶች እንዲሁም ወጣት ወንዶችና ሴቶች ህፃናትም ሳይቀሩ በጊፋታ በዓል ዝግጅት የየራሳቸው የሥራ ድርሻ አላቸው። ከዚህም በተጨማሪ የቅድመ ዝግጅት ሥራው በማህበር ወይም በደቦ ሆኖ አንዱ ሌላውን በማገዝም ይከናወናል። የጊፋታ በዓል ዝግጅት የሚጀምረው በቁጠባ ወይም ቆራጳ ነው። ይህም በጊፋታ ዕለት ወንዶች በሬ ከታረደ በኋላ ከሁሉም የስጋ አይነት ከየአይነቱ ትንሽ ትንሽ ቆርጠው በባለ ተራው ቤት በተዘጋጀው ማባያ ማለትም ቆጮ፣ ቂጣ፣ ዳጣና በርበሬ ጋር የአሙዋ አባላት በጋራ ይቋደሳሉ። ይህም የአንድነትና የፍቅር ማሰሪያ ተደርጎ ይወሰዳል። ከዚያም የተከፋፈሉትን ስጋ ከመውሰዳቸው በፊት ለመጪው አመት በሬ መግዣ አሁን በታረደው በሬ ቆዳ ላይ ተቀማጭ ገንዘብ ማሰባሰብ ይጀምራሉ። ይህንንም ስርዓት የጋዚያ ጨዋታ ሲጠናቀቅ በየሳምንቱ ገንዘቡን በታማኙ አባወራ ቤት ቁጠባውን ይቀጥላሉ። በመጨረሻም አመቱ ሲጠናቀቅ ተሰብስበው በሬ ከገዙ በኋላ የሚተርፈውን ገንዘብ ለቤት ውስጥ ወጪ ይጠቀማሉ። ለምግብነት የሚሆኑ የምግብ አይነቶችን በዘር ወቅት መዝራት፣ መሰብሰብና ለጊፋታ ወቅት ለይቶ ማስቀመጥ፣ ከባሉ ቀደም ብሎ ለማገዶ የሚሆኑ እንጨቶችን ሰብስቦ ወይም ፈልጦ ማከማቸት፣ በጊፋታ ወቅት ለከብቶች የሚሆን ሳር በበቂ ደረጃ አጽዶ መከመር፣ በዓሉ ሲቃረብ ለልጆች አዳዲስ ልብሶችን መግዛት፣ ለቅመማ ቅመም መግዣ የሚሆን ገንዘብ ለእናቶች መስጠት የመሳሰሉት ናቸው። ከዚህም ሌላ ከአባወራዎች ተግባር አንዱና ዋነኛው የበሬ ግዢ ነው። ጊፋታ በዓል ቅድመ ዝግጅቶች አንዱ ያደረ ዕዳ መክፈል ነው። በወላይታ ብሔር ሰዎች ከዕዳ ጋር አዲሱን አመት አይቀበሉ። ምክንያቱም የግለሰብም ሆነ የመንግስት ዕዳ ተሸክሞ አዲሱን አመት የሚቀበሉ ከሆነ አመቱን በሙሉ ቢያመርቱም በረከት የለውም ተብሎ ይታመናል። ስለሆነም አንድ ገንዘብ ወይም እህል ያስፈልገው ሰው ከሌላ ሰው ሲበደር አበዳሪው ይህ ዕዳ እጅግ ቢዘገይ እስከ ጊፋታ በዓል ድረስ እንደሚመለስ በጣም እርግጠኛ ሆኖ ነው ብድሩ ነው የሚሰጠው። በመሆኑም በብሔሩ ከጊፋታ በፊት እዳና ማጦ መክፈል የቆየ ነባር ባህል ነው። በጊፋታ ሳይከፈሉ የዘገዩ እዳዎች ሁሉ አዲሱን አመት ከመቀበል አስቀድሞ ተሟጣው ይከፈላሉ። የአመጋገብ ስነ ስርዓት የጊፋታ ዕለት ከንጋት ጀምሮ ቤት ውስጥ የተለያዩ ዝግጅቶች ይደረጋሉ። እናቶች ከተዘጋጀው ዳጣ ለዕለቱ የሚበቃውን ከፍለው ቂቤ በመጨመር በእሳት ያንተከትካሉ። ቂጣ ወይም ቆጮም ያዘጋጃሉ። ከዚህም ሌላ ኤርጊያ የሚባለውን ያልተበሳሳ ኮባ ቅጠል ቆርጦ ሳሎን ላይ መሬት ላይ እንዲዘረጋ በማድረግ አባት ካመጣው ስጋ መካከል ጥሬ የሚባለውን በማዘጋጀት በቢላዋ እየተቆረጠ በኮባው ቅጠል ላይ በዙሪያው ይቀመጣል። ቆጮና ቂጣም በተመሳሳይ ሁኔታ ይደረጋል። በመሃሉ ዳጣ በበርበሬ በወጭት ተደርጎ ይቀመጣል። ማዕዱ ከቀረበ በኋላ ከአመት አመት በሰላም ያሸጋገረውን አምላክ እንደየ አምልኮ ስርዓታቸው ያመሰግናሉ። አባት ከሁሉም በፊት ከተዘጋጀው ማዕድ እናትን ያጎርሳል። በመቀጠልም በማዕዱ ዙሪያ የተቀመጡትን ልጆች ሁሉ ያጎርሳቸዋል። ቀጥሎም የቤተሰቡ አባላት የየራሳቸውን መመገብ ይጀምራሉ። ጉሊያ የወላይታ ብሔር የጊፋታ በዓል በእሳት ብርሃን የሚያከብረው ስነ ስርዓት ሲሆን የሰኔ ወይም ኩሻ ወር ማብቂያ 3 ቀናት ሲቀሩት የሰፈር ወጣቶች ብዙ አገልግሎት የማይሰጡ እንጨቶችን ከጫካ ውስጥ ቆርጠው እየጎተቱ በአንድ ቦታ ይከምራሉ። የተከመረው እንጨት ለጊፋታ በዓል
ሁለት ሳምንት ሲቀረው እንዲቆም ይደረጋል። የተከመረው እንጨት የጊፋ ታወር መጀመሪያ ጨረቃ በታየች አራት ቀናት መካከል በሚውለው እሁድ ወይም ሸዋ ወጋ እርድ ተከናው ነው ስጋ ከተበላ በኋላ ማታ የሚከበር ታላቅ ስነ ስርዓት ነው። በዚህ ዕለት ማታ አንድ ሰዓት አካባቢ የሰፈር ወጣት ወንዶችና አባቶች ከየቤቶቻቸው ችቦ ወይም ጢፋ በመያዝ በጉልያው ዙሪያ ይሰበሰባሉ። በአካባቢው ታዋቂና ታላቅ የሆነ ሰው ጉልያውን በእሳት እንዲለኩ ሲጋበዛል። በዚህ ጊዜ ይህ ሰው ሳሮ ላይታ ኦታ፣ ሲቆ ላይታ ኦታ፣ ካሎ ላይታ ኦታ እያለ በእሳት የተቀጣጠለ ችቦ ይዞ ይዞርና ከፀሐይ መውጫ ጀምሮ በመዞር ከገጠመ በኋላ ጉልያውን ይለኩሳል። ከዚያም ከየቤቶቻቸው ያመጧቸውን ችቦ ይጨምራሉ። የጉልያው ምሰሶ እስኪወድቅ ድረስ ወጣቶች ዙሪያውን ከቦ ሃያያ ኬሌ የሚለውን ባህላዊ ዘፈን ይዘፍናሉ፣ ይጨፍራሉ። ስጋ ከተበላ በኋላ ልጃገረዶቹ በአካባቢው ጉልያ ወደሚቀጣጠልበት ቦታ በመሄድ ክብ ይሰሩና የጊፋታ ጨዋታን እየተጫወቱ ያመሻሉ። በመጨረሻም በቀጥታ በአካባቢው አዲስ ሙሽራ ካለች ወደ እሷ ቤት በመሄድ እየዘፈኑና እየጨፈሩ ይቆያሉ። እኩለ ሌሊት ሲደርስ ቀን በዛ ቤት ተፍቆ ተዘጋጅቶ ያስቀመጡትን እንሶስላ ይሞቃሉ። መልካም በዓል። ከዘ ፍጥረት ተነስተው ለዓለም ዞሮ መግቢያ ይሆናል። ኢትዮጵያ የነጻነትና ታይፈራም ጋሜ ለለላት ከጥለትም የነጉስ ጥለት ድንጉዛ ነው የለበስኩላት። አየ ሮፍናና አየና አየ ኢትዮጵያውና አየ ባላገር ሊያውም የከተማ መጣው ካዲስ አበባ ወላይታና የዱርሳ አረካና የበሳ ቡዲቴና የዱርሳ ኪንዶሬ ወጋ በሳ ጨፈራው ከዚ ቀልጧል ቢመሽም ሰዓቱ ይነዳል ነሸቱ ከተነው ከፈም ዙሪያው የጨፈረን ይበስላል። የታለቻቺ ያገርሰው ቱቃና ጀቴን ታርሰው ዋላ መቅረታ አይቻልም በሷ ነው የልብ የሚደርሰው። አውጪው አንቺ ማለቴ ክርስቶስ መስናና ሰካ አበስ ሁሽያ ፍሬደንስቲ አብርግ ፍላሎ ደመቃን ግቷን አርጋው ሰበር ከዚስ መሃል እንዴት ልከር አያ ያለ ሀገር ቻ ያው ላይት ኮ ሀያ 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 ሀ
ተመለሰን አድማጮቻችን ቆይታችን ጥሩ እንደሆነ ምንም ጥርጥር የለንም። አንድ እስኪ ዘና የሚያደርግ መረጃ ደግሞ ላጋራችሁ። አንድ 36 አመት ናይጄሪያዊ ተመርቆ ስራ በማጣቱ ምክንያት ተበሳጭቶ ለተማረበት ዩኒቨርሲቲ ያልተለመደ አይነት ጥያቄ አቀረበል። ኦሉዳሬ አላባ የተባለው ይህ ግለሰብ ለዩኒቨርሲቲ ያቀረበው ጥያቄ ለትምህርት የከፈለው ገንዘብ እንዲመለስለት ነው። በፈረንጆቹ 2015 የተመረቀው ይህ ግለሰብ ዲግሪውን ይዞ ስራ ለማግኘት ያልፈነቀለው ድንጋይ የለም። ሆኖም ዲግሪው ስራ ሊያስገኝለት ስላልቻለ በቃ እንዲያውም ዲግሪን ወስዳችሁ ብሬን መልሱልኝ ብሏል። ይህ ናይጄሪያዊ ለአምስት አመት ተምሮ ዲግሪ ያገኘው በእርሻና የገጠር ልማት ዘርፍ ነበር። ይህ ያልተለመደ ጥያቄ የቀረበለት ዩኒቨርሲቲ ለጊዜው ምላሽ ባይሰጥም የኦሉዳሬ አላባ ጥያቄ የብዙዎችን ስሜት በመንካቱ በማህበራዊ ሚዲያ ገንዘብ እየተዋጣለት ይገኛል። ባለፈው ሳምንት ይህ ናይጄሪያዊ ባለ ዲግሪ ወደ ተማረበት የመንግስት ዩኒቨርሲቲ ሲያቀና በቪዲዮ ተቀርጾ ነበር። በደቡብ ምዕራብ ናይጄሪያ የሚገኘው ላዶኬ አኪንቶላ የሚባለው ዩኒቨርሲቲ ተመልሶ በመግባት አስተምራችሁ የጫናችሁልኝን ዲግሪ ምንም አረባኝም፣ ዲግሪውን ወሰዱ ብሬን መልሱልኝ ብሏል። ይህ ያልተለመደ ጥያቄ በማህበራዊ ሚዲያ ከተጋራ በኋላ ሰፊ መነጋገሪያ ሆኖ ብዙዎች ለስራ አጡ ከንፈር መጥተውለታል። ከንፈር መምጣት ብቻም ሳይሆን ገንዘብ ተዋጥቶለታል። ይህ ባለ ዲግሪ ኋላ ላይ ለቢቢሲ እንደተናገረው ዲግሪውን ለማግኘት 5 አመታት እንደለፋና ብዙ የብድር ገንዘብ እንደከሰከሰ አብራርቷል። አባቴ 90 አመቱ ነው። ስሞት ልትቀብረኝ ብር ትበደራለህ ወይ ብሎ አሳስቦት ጠይቆኝ ነበር ይላል። ተበድሮ ከፍሎ ያስተማረኝን አባቴን እንኳን ለመቅበር ዲግሪ አልረዳኝም ብሏል። ምንም እንኳን ዩኒቨርሲቲው ገንዘቡን ሊመልስለት ባይችልም አብረውት የተማሩትና ሌሎች በነገሩ ስሜታቸው የተነካ ናይጄሪያውያን ወደ 1200 ዶላር ገንዘብ አሰባስበው አዋጥተውለታል። በዚህ ገንዘብ ላፕቶፕና የተለያዩ ቁሳቁሶችን ገዝቶበታል። አላማውም በበይነ መረብ ለኦንላይን የሚሆኑ ቪዲዮዎችን በመስራት ራሱን ለመቻል መሞከር ነው። ምናልባትም ዩቲዩበር ሊሆን ይችላል። አድማጮቻችን እንግዲህ ስራ ማግኘት ከባድ ነው። ይሄኛም ሀገር ያለነ ባራዊ ሁኔታ ነው። ለዛሬ ያዝነላችሁ ፕሮግራሞች እነኚህን ይመስሉ ነበር። ውድ አድማጮቻችን ስትከታተሉ የነበረው ተወዳጁንና ተናፋቂውን የኛ ጉዳይ ፕሮግራማችንን ነበር። በፐርፕል ፕሮሞሽን እና በብስራት ፕሮሞሽን ትብብር በደቡብ ድምጽ ሬዲዮ 100.9 ኤፍኤም ላይ ዘውትር ቅዳሜ በዚህ ሰዓት ከ8 እስከ 9 እንዲሁም ዘውትር እሮብ ከ10 እስከ 11 ሰዓት ይደገማል። አድማጮቻችን አብራችሁን ስለቆያችሁ ስለሰጣችሁን አስተያየቶች ባላችሁን ከኛ ጋር ስላሳለፋችሁ ከልብ እናመሰግናለን። ቀጣይ ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ሳምንት፣ መልካም በዓል፣ መልካም መስቀል። ቻው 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 ትንና ተሰላም ታንገዳ ደሞ ትበታለች ጋረን አልችልብላኝ። ቻው ቻው ትንና የኛ ጉዳይ የኛ ጉዳይ ዳችንን ቀለል ባለ መንገድ የምንጨዋወትበት መርጠው የሚያዳምጡት ለራፍት ቀኖ የሚመጥን ልዩ የመዝናኛና የመረጃ ፕሮግራም የኛ ጉዳይ በስራት ፕሮሞሽን ከደቡብ ድምፅ 100.9 ኤፍኤም ራዲዮ ጣቢያ ጋር በመተባበር በየሳምንቱ ቅዳሜ ከቀኑ 8 ሰዓት እስከ 9 ሰዓት በድጋሚ ረቡዕ ከቀኑ 10 ሰዓት እስከ 11 ሰዓት ወደ እናንተ ይደርሳል። የኛ ጉዳይ ተወዳጅ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ በሳል ባለሙያዎች ያለ ቀጠሮ በየቤታችን ከች ይላል። በአካል ጉዳተኞችና ጉዳተኝነት ዙሪያ የምናቀርባቸው ፕሮግራሞች በልዩነት ይደመጣሉ። ፈታ ብለው ጆሮን ሳይነቅሉ ከደቂቃ ደቂቃ ስሜቶን ይዞ ከሳምንት ሳምንት በፍቅር ጠብቀው የሚያዳምጡት ልዩ የመረጃና የመዝናኛ ፕሮግራም የኛ ጉዳይ የኛ ጉዳይ የኛ ጉዳይ የኛ ጉዳይ